በእጅ ብቻ የሚሰጥ ሲፒአር ቀላል የሆኑ የእጅ ብቻ ሲፒአር ማወቅ ህይወትን ሊያተርፍ ይችላል። አንድ ሰው ሲወድቅ ካዩ የሚከተሉትን ቅድመ ተከተሎች ይከተሉ። ወደ 911 ይደውሉ ወይም ሌላ ሰው ወደ 911 እንዲደውል ይላኩ። ያሉበትን ስፍራ ይወቁ። ከተገኘ ሌላ ሰው AED እንዲያመጣ ይላኩ። ብቻውን ከሆኑ የስልኮትን ሲፒአር ያግሉ። እንግሊዘኛ ማይናገሩ ከሆነ የሚናገሩትን ቋንቋ ላስተላላፊው ይናገሯት ወይም ይናገሩ። በመስመሩ ላይ ይቆዩ እና ስፒከሩን ያግሉ። ሲፒአር ለመከወን 911 ይስሙ እና የሚሰጡትን መመሪያዎች ይከተሉ። አካባቢውን ደህንነቱን የተጠበቀ መሆኑን ያረጋግጡ። ግለሰቡ እየመለሰ ካልሆነ ወይም በትክክል እየተነፈሰ ካልሆነ ትከሻውን ነካ ያድርጉና ደህና ኖት ብለው ይጩሁ። ደህና ኖት፣ ግለሰቡ ካልተንቀሳቀሰ፣ ካላወራ፣ አይኑን አይኗን ብልጭ ካላረገ ካላረገች፣ ወይም በሌላ መንገድ ምላሽ ካልሰጠ፣ እሱ ወይም እሷ ምላሽ በመስጠት ላይ አይደለችም ወይ አይደለም፣ ግለሰቡን ወደ ደረቅ ለጥ ያለ አጣፋ ቦታ ያንቀሳቅሱ። በደረቱ መሃል ላይ በጡት ጫፎች መካከል አንዱን እጅ በሌላኛው ላይ ይደርጉ። በግለሰቡ ደረት ቀጥታ ይነሱና ክንዱን በቀጥታ በመቆለፍ እና ትከሻውን በደረቱ ትይዩ በማድረግ እጆቹን አንድ ላይ ያቆራኙ እና የእጁን መጣፍ ብቻ ይጠቀሙ። በደረቱ መካከል ለመግፋት በደንብ ወደ ታች ይግፉ፣ ቢያንስ 2 ኢንች። ከዛም ደረቱ ወደ ተፈጥሯዊ ስፍራው እንዲመለስ ሙሉ ጭነቱን ከደረቱ ላይ ያንሱ። በደንብ እና በፍጥነት ይግፉ፣ በደቂቃ ውስጥ ከመቶ እስከ 120 ጊዜ። እርዳታው እስኪደርስ ድረስ አያቁሙ፣ ወይም ከደከሙ ከሌላ ሰው ጋር በተራ ይቀያየሩ። የእጅ ብቻ ሲፒአር በማማር ህይወትን ሊያተርፍ ይችላሉ። ለተጨማሪ መረጃ ለማግኘት እባክዎ ይህን ድረገጽ ይጎብኙ። seattle.gov/fire